ኤሪያን በምን በምን ነገሮች ልንለካው እንችላለን የሚለውን እናያለን ስለዚህ ዚጋ ምድነው የሚለ ሪሌሽንሽፕ ቢትን ስይ ስይ ዩኒትስ ኦፍ ኤሪያ ይለናል ይህም ማለት አለም አቀፋዊ በሆኑትና ባልሆኑት የስፋት መለኪያ አሀድ ያለው ግንኙነት ምን ይመስላል የሚለውን የሚያሳየ ነው የሚሆነው ስይ ካለን በስይ ዩኒት ወይም ስታንዳርድ ዩኒቶቹ ምንድናቸው የሚታወቁት ለምሳሌ ሆን ርቀት በምንለካበት ጊዜ በሜትር እንለካለን ታይም በምንለካበት ጊዜ ደግሞ በሰከንድ እንደምንለካ ሁሉ ኤሪያም በምንለካበት ጊዜ የምንጠቀመው የራሱ የሆነ ኤስአይ ዩኒቱ ስኩዌር ሜትር ወይም ደግሞ ሜትር ስኩዌር በዚሽኛ ኤም ከላይ ሁለት ቁጥር አድርገን በምንጽፈው ማለት ነው ስለዚህ ኤም ስኩዌር ብለን በምንለካው ወይም ደግሞ ሜትር ስኩዌር እያልን በምንጠራው ኤስአይ ዩኒት ይኖረዋል ሌሎች ግን ከዚህ በተጨማሪ የተለያዩ መለኪያ ዩኒቶች ይኖሩታል እነዚህም ልክ ርቀት ስንለካ ሴንቲሜትር ሚሊሜትር ኪሎሜትር እንደምንጠቀመው ሁሉ ኤሪያን በምንለካ ጊዜ ምን ማለት ነው ሴንቲሜትር ስኩር ሚሊሜትር ስር ኪሎሜትር ሜትር እያደረግን ልንለካቸው እንችላለን በአጭሩ እዚጋ እንደምታቸው ሁሉም ኤሪያ በሚሆኑበት ጊዜ ስኩር ስር ይደረጋሉ ሌንግዝ በሚሆኑበት ጊዜ ግን ወይም ደግሞ ረቀት በሚሆኑበት ጊዜ ግን ብቻቸውን ይቀመጣሉ ማለት ነው ስለዚህ እነዚህ ኒኒቶች እንደምንጠቀምባቸው ለምሳሌ ትንንሽ ርቀት ሲሆን የምንለካው በሚሜትር በሴንቲሜትር ነው የነበረው በጣም ትልልቅ ርቀት ከሆነ ደግሞ በኪሎ ሜትር እንለካለን ማለት ነው ልክ እንደዛ ሁሉ ኤሪያንም ስንለካ ትንንሽ ኤሪያ ከሆነ ወይም ደግሞ የገጽ ስፋቱ ትንሽ ከሆነ በሚሜትር ስኩር በሴንቲሜትር ስኩር ልንለካ እንችላለን ነገር ግን ትልልቅ ስፋት ያላቸው ለምሳሌ መሬትን የምንለካ ከሆነ ለምሳሌ የአንድ ክፍለ ከተማ ኤሪያ የምንለካ ከሆነ ወይም ደግሞ የአንድትን አገር ኤሪያ የምንለካ ከሆነ ግን በኪሎ ሜትር ስኩር ልንለካ እንችላለን ማለት ነው ስለዚህ ትልልቅ ዩኒቶቹ ልንጠቀም እንችላለን ማለት ነው እዚጋ በደንብ የምናየው እነዚህን ዩኒትስ ሁኔት አድርገን መለካት እንችላለን የሚለውን ነው አሁን በዋናነት ኤስአይ ዩኒቱን ነን ዩኒቶችን ለማገናኘት እንዴት አደርገን መስራት እንችላለን የሚለውን በደንብ አርገን እናያለን በመጀመሪያ ደረጃ ግን አሁን ኤሪያ የሚለካው በሜትር ስኩዌር ነው ስንል ወይም ደግሞ ስኩዌር ሜትር በምንላት ኤም ስኩዌር እንዴት መጣ የሚለውን ካየን አንድን ኤሪያ ስንለካ ሌንግዙን ለምሳሌ አሁን ሬክታንግ ይችን የመጀመሪያውን ፓርት እንውሰድ ይሄ የመጀመሪያውን ፓርት ካያችሁት ካሬ ነው ወይም ደግሞ ስኩዌር ነው ሁለቱም ሳይዶች እኩል የሆኑ ማለት ነው ሌንግዙም ሄቱም እኩል የሆኑ ከሆኑ ካሬ ሊሆን ይችላል አሁን ለምሳሌ ይሄንን ማለት ይሄኛው አንድ ሜትር ቢሆን ይሄኛውም አንድ ሜትር የሚያክል ቢሆን ስለዚህ ይሄንን አንድ ሜትር እና ይሄንን አንድ ሜትር ምክንያቱም ኤሪያ ማለት እና የምናገኘው ነገር ስለሆነ ይሄ አንድ ሜትር ይሄ አንድ ሜትር ነው ሁለቱም ምን ይሆናሉ? አንድ ሜትር ሲባዛ በአንድ ሜትር ስንት ማለት ነው አንድና እና አንድ ነው የሚሆነው ሜትር ሲባዛ በሜትር ሆነ ማለት ነው ሜትር ስኩዌር የምንለው አንድ ሜትር በአንድ ሜትር የሚያክል ስፋት ያላትን ነገር የምትነግረን ማለት ነው ስለዚህ አንድ ሜትር በአንድ ሜትር የሆነ ስፋት ያለው አካል አንድ ሜትር ስኩዌር የሚያክል የኤሪያ ስፋት አለው የሚለውን ይነግረናል ከዚህ በተጨማሪ ደግሞ ሌሎቹን ስለምሳሌ አሁን ከሜትር ስኩዌር ወደ ሴንቲሜትር ስኩዌር ወደ ሚሊሜትር ስኩዌር ወደ ኪሎሜትር ስኩዌር እንዴት እያደረግን መቀየር እንችላለን የሚሉትን ደግሞ በቀጣዩ እናያለን ማለት ነው ስለዚህ ይህንን ስናደርግ አሁን አንድ ሜትር ከስንት ደሲሜትር ጋር እኩል ይሆናል ከዚህ በፊት እንደምታውቁት ስለዚህ አንድ ሜትር ማለት አስር ዴሲሜትር የሚያክል ነው የሚረዝመው ወይም ደግሞ አንድ ሜትር ማለት መቶ ሴንቲሜትር ሊሆን ይችላል ወይም ደግሞ አንድ ሜትር ማለት ደግሞ ወደ ሚሊሜትር ብንቀይረው ደግሞ አንድ ሺህ ሚሊሜትር የሚያክል ነው የሚሆነው ማለት ነው ልክ አሁን እዚህ ጋር አንድ ሜትር አንድ ዴሲሜትር ነው የሚያክለው ስለዚህ ይህንን ተመሳሳይ ስፋት ያላቸውን ኦብጀክቶች ለምሳሌ እንደ ወረቀት ብትወስዱት ይህን የሚያክለው ወረቀት ካላችሁ በሜትር ስትለኩትና በዴሲሜትር ስትለኩት የተለያየ ርቀት ይኖረዋል ማለት ነው ስለዚህ አንድ ሜትር አስር ዴሲሜትር ስለሆነ ይህንን ቦታ ለአስር እኩል ቦታ ከፍሏሉ ማለት ነው ስለዚህ አንድ ዴሲሜትር ከዚህ ለምሳሌ ከ1 2 እስከ 10 ዴሲሜትር ድረስ የሚረግዝ ርቀት ይኖረዋል በዚህ ተመሳሳይነት ደግሞ ከፍታው ምልክ እንደዛው ስለዚህ ሄት የምንጠራው ስለዚህ ከዚህ ተነስተው እስከ ድረስ ሜትር ማለት 10 ነው ከሆነ አንድ ሜትር ከ10 ዴሲሜትር ጋር እኩል የሚሆን ከሆነ ምን ማድረግ እንችላለን ማለት ነው ይቺ አንዷ እዚች ውስጥ ያለቻለ ለምሳሌ ዙም ብናያት ይቺ አንዷ ስኩዌር ከዚህ ከዚህ አንድ ዴሲሜትር ነች ከዚች ከዚች ደግሞ አንድ ዴሲሜትር ነች ማለት ነው ስለዚህ አንድ በአንድ ዴሲሜትር የምታክል አንዲት ትንሽዬ ኤሪያ ያለችን ማለት ነው ውስጥ ላይ ስለዚህ ይሄን የሚያክር ስንት ኤሪያ ውስጥ ይኖረናል እሱን ለምሳሌ ብናየው እዚ ጋ እንደምታዩት እያንዳንዳቸውን በዛ ለካ አርገን በምንሰራበት ጊዜ ስንት የምናገኝ ይመስላቸዋል እነዚህ ነገሮች ለምሳሌ ውስጥ ላይ የሚሰሩ ነገሮችን ብትቆጥሯቸው የምታገኙት ሚሆነናል ማለት ነው ወደ ጎን አስር ይኖረናል ወደታች ደግሞ እንደዚሁ አስር የሆኑና ማለት ነው ስለዚህ አስር ጊዜ አስር የሚያክሉ አንድ ዴሲሜትር በአንድ ዴሲሜትር የምታክል ኤሪያ አገኘን ማለት ነው ስለዚህ ይችን አንድ ዴሲሜትር በአንድ ዴሲሜትር የምታክለዋን ኤሪያ አጠቃላይ ብትቆጥሯ ስንት ትሆናለች ማለት ነው መቶ ጊዜ እናገኛለን ማለት ነው እዚጋ እነዚህን ብትቆጥሯች መቶ ነው የሚሆኑ ስለዚህ ምን ማለት ነው መቶ ዴሲሜትር ይሆናል ማለት ነው ስለዚህ በጭሩ ምን እያለን ነው ማለት ነው አንድ ሜትር ስኩዌር ማለት መቶ ዴሲሜትር ስኩዌር ነው ወይም ደግሞ አንድ ሜትር ከአስር 10 ዴሲሜትር ጋር እኩል ስለሆነ አንድ ሜትር ሲባዛ በአንድ ሜትር ማለት ምን ማለት ነው 10 ሲባዛ በ ማለት ነው ስለዚህ ጊዜ መቶ ይሆናል ስለዚህ ዴሲሜትር በዴሲሜትር ሲባዛ ደግሞ ዴሲሜትር ስኩዌር ወይም ደግሞ ሁለት ዴሲሜትር ዩኒቶች እንዳሉ የምንጠቅስበት ነገር ነው የሚሆነው ማለት ነው ስለዚህ አንድ ሜትር ስኩዌር ማለት ነው ይህንን በደንብ አድርጋችሁ ያዙት በኤሪያ ስንለካ ወይም በኤሪያ ካልኩሌ ስናደርግ እነዚህን ቁጥሮች በደንብ እንጠቀምባቸዋለን አሁን ልክ ከሜትር ወደ ደሲሜትር እንዴት እንደሚቀየር አየን አሁን ደግሞ ወደ ሴንቲሜትር መቀየር ብንፈልግስ አሁን አንድ ሜትር ስንት ሴንቲሜትር ነው ብለናል አንድ ሜትር የሚያክለው ርዝመት መቶ ሴንቲሜትር ነው አይደለ መቶ ሴንቲሜትር ነው ስለዚህ መቶ ሴንቲሜትር ከሆነ አንዱ ሜትር ለምሳ እንደዚህ በተከፋፈሉት በሴንቲሜትር በተከፋፈሉት መቶ ሴንቲሜትሮች እዚጋ ይኖሩናል ስለዚህ አንድ ጥየ ጥንጥዬ የሆነችዋን ኤሪያ ከዚች ውስጥ ብታወጧት ደግሞ እሷ እንደዚህ ዙም አድርገን ከፍ አድርገን ብናያት ለይታ እንዲያመቸን ከፍ እያደረግናት ያለ ነው አንድ ሴንቲሜትር በአንድ ሴንቲሜትር የምታከል አንድ ትንጥዬ ኤሪያ ውስጥ ላይ እናገኛለን ማለት ነው ስለዚህ ይቺ ኤሪያ ማለት ምንድነች ማለት ነው አንድ ሴንቲሜትር በአንድ ሴንቲሜትር የሆነች አንዲት ኤሪያ ነች ስለዚህ ይሄንን ይሄንን የሚያክሉ እዚህ አንድ ሜትር በአንድ ሜትር የሚያክለው ኤሪያ ውስጥ ምን ያክል እነዚህን የሚያክል ቁጥሮች አሉ የሚለውን የምናይ ከሆነ ስለዚህ ወደዚህ ስንት ይኖረናል ወደዚህ ወደ ሆሪዞንታል ወይም አግድም መቶ ቨርቲካል ደግሞ መቶ ይኖረናል ማለት ነው ስለዚህ መቶ በመቶ የሚያክሉ ሴንቲሜትር ስኩዌር ያላቸው ትንንጥዬ ኤሪያዎች ይኖሩናል ማለት ነው ስለዚህ ይሄ ምን ያክል ይሆናል ማለት ነው መቶ ሲባዛ በመቶ ስለዚህ መቶ ሲባዛ በመቶ ብታረጉ ስንት ይሆናል ማለት ነው አስር ሺህ ይሆናል ማለት ነው ስለዚህ ምን እያለን ማለት ነው አንድ ሜትር ስኩዌር ማለት አስር ሺ ሴንቲሜትር ስኩዌር ይሆናል እያለን ነው ምክንያቱም አንድ ሜትር ስኩዌር ማለት አንድ ሜትር ሲባዛ በአንድ ሜትር ነው አንድ ሜትር ማለት ደግሞ መቶ ሴንቲሜትር ነው ስለዚህ መቶ ሴንቲሜትር ሲባዛ በ ሴንቲሜትር ካደረግ ነው 10000 ሴንቲሜትር ስኩዌር እየሰጠናል ስለዚህ አንድ ሜትር ስኩዌር ስንት ነው ከተባለን 10000 ሴንቲሜትር ይሆናል ማለት ነው አሁን ደግሞ በጣም ወደ ትንሽ እንክፈላት ወደ እንክፈላት ስለዚህ ሜትር ማለት 1000 ሚሊሜትር መሆኑን እናቃለን ስለዚህ 1000 ስለሆነ ይህንን ለአንድ ጊዜ ስትከፍሏቸው ወደዚህ እያንዳንዳቸው 1 ሚሊሜትር የሆኑ ስንት እናገኛለን ማለት ነው አንድ ሺህ ሲባዛ በአንድ ሺህ ያክል እናገኛለን ስለዚህ ምንድነው የምናደርገው ማለት ነው ባጭሩ አንድ ሜትር ስኮር ማለት ምን ማለት ነው አንድ ሜትር ሲባዘ በአንድ ሜትር አደለ አንድ ሜትር ማለት ደግሞ አንድ ሺህ ሚሊ ሜትር ነው ስለዚህ አንድ ሺ ሚሊ ሜትር ሲባዛ በአንድ ሺህ ሚሊ ሜትር የሚያክል ሜትር ስኮር ይኖረና ማለት ነው ስለዚህ ይህን በምንሰራበት ጊዜ አንድ ሺ ሲባዘ በአንድ ሺ ስንት ይሆናል አንድ ሺ ላይ ሶስት ዜሮ አለኝ ሌላኛው አንድ ሺ ላይ ሶስት ዜሮ አለ ስለዚህ አንድ ሲባዛ በአንድ ያው አንድ ስለሚሆን አንድ ላይ ስንት ዜሮ መጨመር ነው ስድስት ዜሮ ይሆናሉ ማለት ነው ስለዚህ አንድ ሚሊየን ሚሊሜትር ስኩዌር ሆነ ማለት ነው ስለዚህ አንድ ሜትር ስኩዌር ማለት አንድ ሚሊየን ሚሊሜትር ስኩዌር ነው የሚለውን በደንብ ያሳየናል ማለት ነው ስለዚህ በደንብ ተመልከቱ እዚህ ጋር አንድ ሜትር ስኩዌር ወደ ሜትር ስኩዌር ምንቀይረው ከሆነ መቶ ይሆናል መቶ ዴሲሜትር ስኩዌር አንድ ሜትር ስኩዌርን ወደ ሴንቲሜትር ስኩዌር መግለጽ የምንፈልግ ከሆነ ደግሞ አስር ሺ ሴንቲሜትር ስኩዌር ይሆናል አንድ ሜትር ስኩዌርን ደግሞ ወደ ሚሊ ሜትር ስኩዌር መቀየር የምንፈልግ ከሆነ ደግሞ አንድ ሚሊየን ሚሜትር ስኩዌር ይሆናል ማለት ነው ስለዚህ ይሄ አሁን ልክ ከትንሹ እስከ ትልቁ ድረስ ያለውን የኤስአ ዩኒት እና በነን ኤስአ ዩኒት መካከል ያለውን የኤሪያ አገላለጽ ወሰድን ማለት ነው ኤስአ ዩኒቱ ሜትር ስኩዌር ነው ሌሎች ግን ደሲሜትር ስኩዌር ሴንቲሜትር ስኩዌር ሚሜትር ስኩዌር የምንላቸው ደግሞ የኤሪያ ነን ኤስአይ ዩኒቶች ናቸው ማለት ነው አሁን እስካሁን ያየነው ከ ሜትር ስኩዌር ወደ ዴሲሜትር ስኩዌር ወደ ሴንቲሜትር ስኩዌር እና ወደ ሚሊሜትር ስኩዌር እንዴት አድርገን መቀየር እንችላለን የሚለውን ነበር ያየነው አሁን ደግሞ እነዚህን ዴሲሜትር ስኩዌር የሚባሉትን ወደ ሜትር ስኩዌር እንዴት እንቀይራለን ሴንቲሜትር ስኩዌርን እንዴት ወደ ሜትር ስኩዌር እንቀይራለን ስለዚህ እነዚህን ቁጥሮች ደግሞ በተቃራኒ ሁኔታ እናያለን ማለት ነው አሁን እስካሁን ስናደርግ የነበረው ከትልቁ መለኪያ ዩኒት ወደ ተነንሾቹ መለኪያ ዩኒት ነበር የቀየርነው አሁን ደግሞ ከተነንሾቹ መለኪያ ዩኒት ወደ ተልቁን ቀየር ስለዚህ አንድ ሜትር አስር ሜትር ነው ካለን አንዷ ዴሲሜትርስ ስንት ሜትር ትሆናለች ስለዚህ አንድ ሜትር ማለት ዜሮ ነጥብ አንድ ሜትር ነው አንድ ሴንቲሜትር ሲሆን ደግሞ ሜትር ነው አንድ ስትሆን ደግሞ ዜሮ ሜትር ነች የምታክለው ማለት ነው ይህም ማለት አንድ ዴሲሜትር የአንድን ሜትር አንድ አስረኛውን የምታክል ነች አንድ ሴንቲሜትር ደግሞ የአንድ ሜትርን አንድ አንድ መቶኛ የሚያክል ነው አንድ ሚሊሜትር ማለት ደግሞ የአንድን ሜትር አንድ አንድ ሽኛ የምታክል ቁጥርናት የሚለውን የሚያሳየን ይሆናል ስለዚህ አንድ ዴሲሜትር ስኩዌር ስንት ሜትር ስኩዌር ነው ተብላቸው በተጠየቁ ምንድ ነው አንድ ማለት አንድ በአንድ ነው ስለዚህ አንድ ዴሲሜትር ማለት ደግሞ ዜሮ ነጥብ ሜትር ነው ስለዚህ ዜሮ ሜትር ሲባዛ በዜሮ ነጥብ አንድ ስለዚህ 0.01 ሜትር ስኩዌር ብለን እናስቀምጣለን ማለት ነው አንድ ሴንቲሜትር ስኩዌርን ስንጠይቅ ደግሞ ምን እናረጋለን አንድ ሴንቲሜትር ስኩዌር ማለት አንድ ሴንቲሜትር ይሆናል ስለዚህ ማለት በ0.01 ሜትር ስንት ማለት ነው 0.0001 ሜትር ስኩዌር ማለት ነው ሌላኛው ደግሞ 1 ሚሊሜትር ስኩዌር ሜትር ስኩዌር ይሆናል ከተጠየቃችሁ ደግሞ ምን ማለት ነው አንድ ሚሊ ሜትር ማለት አንድ ሜትር ነች ስለዚህ ምን ይሆናል ማለት ነው አንድ ሚሊ ሜትር ስኩዌር ማለት አንድ ሚሊ ሲባዛ በአንድ ሚሊ ሜትር ይሆናል እሱን ጊዜ ደግሞ ሲባዛ በ0.001 ሜትር ይሆናል ከዛ this is ነው ሜትር ስኩዌር ይሆናል ማለት ስለዚህ እነዚህን ቁጥሮች አሁን የምናያቸው ልክ እነዚህ ትንንሽ መለኪያ ዩኒቶችን ወደ ትልልቅ መለኪያ ዩኒት በምንቀይርበት ጊዜ እንዴት አድርግን ማግኘት እንችላለን የሚለውን በደንብ የሚያሳይን ነገር ነው የሚሆነው ማለት ነው ስለዚህ እዚህም ጋር ደግሞ በቴብልም ሰማራይዝ አርገን ማስቀመጥ እንችላለን ስለዚህ አንድ ዴሲሜትር ስኩዌር ስንት ሜትር ስኩዌር ነው ከተባለን 0.01 ሜትር ስኩዌር ይሆናል አንድ ሴንቲሜትር ስኩዌር ስንጠይቅ ደግሞ 0.001 ሜትር ስኩዌር ይሆናል አንድ ሚሊሜትር ስኩዌር ሲሆን ደግሞ 0.000001 ሜትር ስኩዌር ይሆናል ማለት ነው ሌላኛው ደግሞ ከኪሎ ሜትር ስኩዌር አለም ሰር ኪሎ ሜትር ስኩዌር እና ሜትር ስኩዌር ማገናኘት በመፈልግስ አንድ ኪሎ ሜትር ማለት ስንት ሜትር ነው ብለናል አንድ ኪሎ ሜትር ከሆነ 1000 ሜትር ነው ስለዚህ አንድ ኪሎ ሜትር ስኩዌር ሲሆን ደግሞ ምንና ማለት ነው አንድ ኪሎ ሜትር ሲባዛ በአንድ ኪሎ ሜትር ይሆናል ማለት ነው ስለዚህ አንድ ኪሎ ሜትር ስኩዌር ማለት 1000 ሜትርን በ1000 ሜትር ስናባዛው ነው ይሄም 1 ሚሊየን ምን ይሰጠናል ማለት ነው ሜትር ስኩዌር ይሰጠናል ማለት ነው ስለዚህ ችንቴብል ቴብል ማያዝ ተቃሚ ይሆናል የተለያዩ ጥያቄዎችም ስንሰራ ከአንድ የ ኤሪያ ወይም የስፋት መለኪያ አህል ወደ ሌላኛው ልንቀይር ስንፈልግ የምንጠቀምባቸው እነዚህ ነገሮች ይሆናሉ ማለት ነው